ዛሬ ጸልይልሃለሁ አሜን እኔ ካንተ ጋር ሰባት በሰባ ያለው ተከለው ሰባት ናቸው ተከለው ሰባት ናቸው ሰባት ናቸው yes አምስት ልጅ አለ yes እሺ ዛሬ ብሉሲ ዛሬ ለአምስት ልጆችም ለአምስት ልጆች ለገነትም ጭምር ለገነትም ጭምር ተከለ ገነት ገነት ባላቤቴ ልጅ ና ወርዝ እስቲ kusha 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 chup kala ma angetai ne wala otena wage atorai ne sawaka kenna akushe mutetes oinde otena toshikashi dawra wage dezarna kala ma angetai ne wala otena wage atorai ne sawaka kenna bizu አንተ ከብዙ ሞት አመልጠ የመጣሰው ነህ በህይወት ተከለ በርካታ ሰዎች ሲጠፉ አንተ አመልጠ የመጣሰው ነህ ተከለ ቀጥሎ በእናንተ ቤት ውስጥ አምላክ የሚባለው እግዚአብሔር ኢየሱስ የሚባለው አምላክ ያለ አይታወቅም አይመለከም ተከለ ነው በሰዎች ሙስሊሞች ናቸው ነው ሙስሊሞች ናቸው ተከለ ነው ሙስሊም ናቸው ከኢትዮጵያ ውጪ የምትወጣበት ጊዜ ደርሷል አሜን yes አሚን እሺ እኔ ዝዋይ አልገደም በዚህ እኔ ዝዋይ አልኖርም ዝዋይ አልኖርም እዚህ ዝዋይ አልኖርም አትውል ዳግሬ ነው አንተ ሀ ትውል ዳግሬ ነው ዝዋይ እዚህ ተወልደህ እንደቆ ዝዋይ ነው የምኖረው አሁን አዎ እዚህ ተወልደህ ነው አይደለም ሌላ ወደ ገጠር ነው ወደ ቀርጠፋ የሚባል ሀገር ነው የተወለደው የት የሚባል ገጠር ቀርጠፋ ብዙ ወርቆች ማዕድናት ከነጮች ጋር እየሰራ ያለው ተከለው በሰራ ብዙ ጉዳይ አንተ አስበ ጀምረ ፍሬማንት ያለውንክ ይሄን ቀን ያስ ከዛሬ ጀምሮ ገንዘብ ያይበላ አቅም ያይበላ አሜን ጉልበት ያይበላ አሜን ወደ ሰባት አይነት ስራዎች ይኖርዋል አሜን በማደያ ላይ በርካታ ብሮች እንደምከፈት ከኢትዮጵያ ውጪ ስራ እንደምትጀምር አሜን በዱባይ ላይ በጅቡቲ ላይ አሜን በኬንያ አሜን አሜን አደም ዮሐንስ አሜን ዳንኤል ሚባሉ ካንተ ጋር የሚሰሩ ሰዎች እግዚአብሔር አዘጋጅቶ አሜን ዛሬ ካለበት ይወት ሁሉ ወጥ ወደ አዲስ ስራ ውስጥ ተቀባየው አሜን የማመልከው እግዚአብሔር እንዲልኛል ብሮች ከፍቻለሁ አሜን ኃይልን አድሳለሁ አሜን ታሪክን እቀይራለሁ አሜን ህይወቴ ሙሉ ይቀየራል አሜን ይሄ ሰው እንዴት ከየት አመጣ እስከምትባል እኔ አንተን አስገርማለሁ አሜን መንገዱ ሁሉ ይቀየራል አሜን ፈጽሞ ያንተ ህይወት ተቀየረ አሜን በትንሳኤው ኃይል አሜን ይችላል ድንቁ ኢየሱስ የገረመ ሊንገደ አንዴ ቆም ልስ አው አንተ የት ነው ኑሮ አንተ አሁን ምን አልከኝ የት ነው ኑሮክ እዚህ አዋሳ ነው አዋሳ ነህ ማን እዚህ ዳስ ዮሐንስ ታቀያለሽ ዮሐንስ ባልሶ ናይ ቆም ልስ ዮሐንስ ታቀያለሽ አቤ ዮሐንስ ታቀያለሽ ጎረቤቴ ነው ጎረቤት ነው ያ አንቺ የምትዩ ጎረቤት ሳይሆን አንድ ትዳር መባን ነገር ወዳንቺ እንዳይመጣ ሁለተኛ ሲከት እንዳታገኝ ሶስተኛ ማንንም ሰው ብታገኝ ድጋሚ ልጅ ከማትወልጂ ድረስ ያሰራ ቢሶራው ማያው ዮሐንስን ባልሰው አለ ጌታ እስከዛሬ ይሄ መንፈስ አንቺ ትዳር እንዳትጂ ይዘሽ እንዳትቀመጪ የመጡ ሰዎች እስከማይቀመጡ በብዙ ተቆርተሻል አሁን በዚህ ይድመሽ ማነው ትዳር የለሽም ትዳር የለሽም ብቻዬን እናት የለሽም ብቻዬን እናት የለሽም አባት የለሽም የለም ባሎች ነበር ሁሉ ሄዷል የማሹ ሄዷል የማሹ ሞቷል ብቻዬን አሁን አንድ ልጅ ነው ያለችሽ እሷ የት ናት አለች አሁን ቤት ካንቺ ጋር ናት እኔ ብቻዬን ስለሆንኩ እሷ አግብታለች ግን እኔ ጋር ብቻ ከእኔ ጋር ብቻዬን ስለሆንኩ ማለት ነው እኔ ጋር ናት ያው ሌላ አሁን ይኸውልሽ አንድ ልጅሽ ውቢቱ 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 ናይ ወደዚህ ያለ
ምህረቱ ያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ ያምላኬ መንፈስ ሲዳስሰኝ በኔ ላይ መጣ። እግዚአብሔር ስም ዋጋም የለውም በሰዎች ፊት ባደርሰው አይገርምም ወይ በቸርነቱ ለዚህ ክብር ጌታ ሲያበቃ። ምህረቱ እያስጨነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ ያምላኬ መንፈስ ሲዳስሰኝ በኔ ላይ መጣ። እግዚአብሔር ስም ዋጋም የለውም በሰዎች አፍ የተባለ ሰው አይገርምም ወይ በቸርነቱ ለዚህ ክብር ጌታ ሲያበቃ። አይገርምም ወይ አይገርምም ወይ አይገርምም ወይ አይገርምም ወይ አይደንቅም ወይ አይደንቅም ወይ አይደንቅም ወይ አይገርምም ወይ አይገርምም ወይ አይገርምም ወይ አይገርምም ወይ አይገርምም ወይ። ሃሌሉያ ቁመስያነ ያውልሽ የመጀመሪያ በቤታችሁ አንቺ ብቻ አይደለሽም የሁላችሁ ቦታ ለቆ ነው ማየው የሁላችሁ ሁሉችሁ መርከኔ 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 አዲስ አበባ ነው ክስ ማብራቱስ ማብራቱ ወንድሜ ነው አገልጋይ ነው ወንድሜ ነው ወንድምሽ ነው እሱ ያገለግላል ያገለግላል መርከኔ መርከኔ ያገለግልም አገለግላል ሁሉችን በጌታ ናቸው አንድ ብቻ ነው በጌታ ያለው ነው ጋምቤላ ያለው የጌታ መንፈስ ጋምቤላ አዎ ጋምቤላ አዎ ባልተመቸው ውስጥ ነው ማየው አምባታ ማየው ሲያዝን ነው ማየው አሜን አለኝታ ሰላም አደርጋለሁ አሜን ቤታችሁ ውስጥ እናትሽም መርገም ካለበት ከጨለማ ቤት የመጣች እናት ነው ማያት በጣም ከሙስሊም ቤት ሰብ ከሙስሊም ቤት አዎ ጋኑኬና እ ጋኑኬ አዎ አለ ፋጀም ጫባቹ ሰማሲ ስንቱን ተራራ ባንተ አለፍኩ ስንቱ ሸለቆ ውሃ ሞላህ ጌታዬ ባንተ ሁሉ ሆነልህ ክብር ምስጋና ላንተ ይድረስ ስንቱን ተራራ ባንተ ሃሌሉያ እሴ ጅ ከፈር ሰንደ ከእናትሽ ከአባት በኩል የመጣ የተኛውን ጨለማ ዛሬ ይሰበራል እሴ ከዚህ በኋላ በዚህ በእኛ ቤት ውስጥ የተኛውን ጨለማ ይሰበራል። አሁን ለከ እንደሱ አንዳንድ ሰዎች አገብታችሁ እንዳትባረኩ ወልዳችሁ እንዳትባረኩ ወንድሞች እንዳይባረኩ እህቶች እንዳይባረኩ አለ ጌታ። ከዛሬ ማታ ጀምሮ ይሄ መንፈስ መጥቻለሁ። ኃይልሽን ያድሳለሁ። ታሪክሽን እቀይራለሁ። ቆይነም እንልሽ ያመል ተስፋዬ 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 ሞቶ ባለቤቴን ባለቤትሽ ነው የሞተው የሞተው ማለት ነው። አይ ኃይሉስ ነው ኃይሌ ኃይሉ ያለው የልጅ አባት የውቢት አባት የልጅ አባት ስትጀምር ወደዚህ ጋብቻ ውስጥ ትገቢ ያንቺ እጅ ሳይሆን ሌላ ሰው ፖሽ አድርጎ ነው ያስገባሽ እንጂ አትፈልጊው ነበር። እውነት ነው ተጠልፌ ነው የገባው በግድ ነው የገባው በግድ ነው የገባሽ አልፈልግሽው ነበር። እኔ አላቅም ልጅ ነኝ ጻን ነኝ ግን በቃ ብዙ ሰዎች ተሰባስበው ጓደኞች ተሰባስበው በግድ ነው ያስገባኝ ሰው። አንቺ አሁን ስራ ትፈልጋለሽ ግዚ ጎነብሻል ዝግ ነው እኔ ምንድነው ማየው እቺ ምታክል ሱቅ ላይ ቆመሽ ማስተቃና ካራሜላ ሲሸጥ ነው ማየው። በቃ እሷና እሷም ከስራ ላይ ምንም የለኝም ባዶ ነኝ የቤት ካራሜላና ማስተቃና የምትሰሪው አዎ አለኝ ጌታ። የራስህ የምትዩ ሆቴሎች ይኖርሻል የካሳ ግዛ አድርግልሻለሁ አሜን ታሪክሽን እቀይራለሁ አሜን። በየአውል አዲስ አበባ በየቦታ ሰው ሁሉ የመሰለች ህይወት ተቀየረ መስ እኔ ራሴ አንቺ ዘይ ራሴ ላይ ሃሌሉያ ሄ ወለታ ጨምጨባችሁ ሰማስከ ቀናልኝ መንገድ የሚያወጣው ንሽ ሁሉ አማርልኝ በርሱ በወዳጄ ክብሬ ሰላስበው ገባ ወደ ቤቴ ተደላድያለሁ አርፌ ባባቴ ታለፈ እንደዋ
ሲበዛ ተረሳያ ሁሉ መከራ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ወዳጄ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ለሰው የማቻለ እግዚአብሔር አሽወንደነን ከልጆች ጋር ይሄ ጉዳይ ቢሆንልኝ ብለ ያሰብከው የውጭ ስራና ፕሮሰስ ያለው እነት በሳካልም ትለው ጉዳዮች ያለው እነት ነው እ እነት ነው እናት ያው የትናት እ እናት አለች ሾኔ ናት አዎ ታማናች በሳት አዎ ጽፍ ያለው ጸለይላት ጽፍ ይደበረ ይጸልላታለሽ አመጣ ታማናለች እኔ ግን ማሊንገረ እኔ ከመውቱ ሰዎች ጋር ነው ማያት በጌታ በኢየሱስም አያት አሉ ደብዩት የሷያት አሉ ሀ የሷያት የታመመው አይደል አዎ ታማናለች አዎ በጣም ታማናለች አዎ ሁለቱንም ጽፌ ነበር እዚህ ጽፋል አዎ እንዴ በመናገር ፈልጋለሁ የመጀመሪያ ከሃያ ቀን ጀምሮ በተከታታይ ሞትና አዘን እንዲሆን ልብ እንዲወርቅ ክርስቲያን እስከሚያስጠላ ድረስ ሰይጣን ያዘጋጀ መጥቶ አባጅ ጌታ ካሳየን በኋላ ጸሎቴ አለ ሩጫ አለ እቅድ አለ ግን እስከዛሬ እንደ ሩጫ ጉዳይ እንዳልሆነ ጌታ ሁሉ ያሳየን ነበር አንድ አራት አምስት ፖይንቶችን በግል ጸልያለሁ አሁን እግዚአብሔር እንዲህ ነው ያለኝ ዝግ የሆነ ብሮች ይከፍታለሁ አሜን ልብ እንዲወርቅ ባህል የመጣ የሞት አባጅ እነሽራለሁ አሜን ድጋሜ ወደ ጌታ ተመለሰ በክብር ትቆማለህ አሜን ሆናለሁ አላሳፍር የሚል ድምጽ ሰማለሁ አሜን እኔ ካንተ ጋር ይሆናለሁ አለ አሜን ድሮ ልጅ ሆነን ይያለን ይያለቅ በጣም ሰው ይያለቅስን የሆነ ሰው ጉዳይ እንደሚያስቅ በድግ ከባድ ሀዘነ ውስጥ ወደ ደስታ ስገባ ያለው አሜን አሜን እኔ ካንተ ጋር ይሆናለሁ አሜን ኢየሱስ ጌታ ነው ይጨበጨባለ ጌታ ስር ነቀል የሆነ ፈውስ ባንተ ቤት ሊሆን ትንሽ ግን ያቀራ አጠገቤነ ጌታ አጠገቢ ዘልቀ ገብተሃል ከብስከልቢ ይታወቀኛ ሁላብሮነት ሰላም ተሰማ በመገኘት አጠገቤነ ጌታ ታወቀኛል ሁሉ አብሮነት ሰላም ተሰማኝ በመገኘቴ